ጠቅላይ ሚኒስትር አብይ አህመድ ብዙ ጊዜ ወጥተው የሆነ መግለጫ ሲሰጡ ወይ ንግግር ሲያደርጉ ስለ የትኛው ህዝብ ነው የሚያወሩ እያልኩ ራሱ ግራ ይገባኛል። አንደኛ ሰላም የለም፣ ሁለተኛ የዶላር እጥረት አለ። የውጭ ምንዛሪ እጥረት ካለ ድረስ ፋብሪካዎች ይዘጋል፣ ኢንቨስተሮች አይመጡም። ሰላም የሌለበት ሀገር ማን የቻይና ኢንቨስተር ወደ ኢትዮጵያ ለመምጣት የመጀመሪያ ጥያቄው ኢትዮጵያ ውስጥ ሰላም ነች አይደለም ነው? ኤሊት ወይም የመንግስት ባለስልጣን ነው እንጂ ያለው ስለ ሀገሩ ወይም ስለ ኢትዮጵያ ህዝብ የሚያስብ ባለስልጣን አሁን ብዙ መረጃዎች እየወጡ እያየ ነው። የመንግስት ሰራተኛ ቤት ቢሮ እያደሩ እኮ ያለበት ሁኔታ ነው። ይሄ ያመጣው ምንድን ጦርነቱ? ጦርነቱ ማን ያመጣው? ፖለቲካው። ሰው አሁን ኢትዮጵያ ውስጥ እኮ በቃ ሰው ሞት እኮ ተራ ነገር፣ መንገድ ላይ እኮ እንደ ሳንቲም ወድቆ ታኝት ይችላል። ወደፊት በዚህ መንገድ ከዛ የሆነ ብሄር ይሳደባል፣ የሆነ ቋንቋ ይሰድባል፣ ብዙ ተከታይ ይኖራል። ከዛ ፖለቲካ ይተነ ፖለቲካ ኩሽና ቢገብታ ምንሽ ይዛል። ሁሉም ካለሙያው ሙያ ውጭ ገብቶ ሰውን ገለሽ ሬሳ ነው አይደል? ገለሽ እኮ ጅብ ካላስበላው ጅብ ሲበላው ነው የሚረካው ብሎ እኮ የሰው ሬሳ የሚጎትት ዜጋ ኢትዮጵያ ውስጥ ተፈ። ይሄ ዜጋ የቲፒኤልኤፍ ትውልድ ነው። አሁን እኮ ኦሮሞና አማራ የኢትዮጵያን ችግር ስለሚረዱ ነው እንጂ እኮ እንደ ፖለቲከኞች እኮ ኢትዮጵያ አንድ ቀን አዲስ አበባ አንድ ቀን አታደርግም፣ መንግስት አንድ ቀን የሚያል ምርጫ ሲደርስ የምትሰጣቸው ትንሽ የብር ብለው እንጂ በትክክል የራሳቸውን ለዛ ታገልላለሁ ለሚሉት ህዝብ ነፃነት ፈልጓል። አክቹዋሊ እኔ ሲጀምር አንድ ማምነው ነገር እኛ ሀገር ላይ ፖለቲካ ውስጥ የሚገቡ ሰዎች ሁሉም ማለት ይቻላል መነሻቸው ፍቅር ሳይሆን ጥላቻ ነው። የሚጠሉት ካጡም ፖለቲካው ላይ ማውራት አይችሉም። እኔ የሆነን ብልጽግናን የምመርጠው የስራ እድል ይፈጥርልኛል፣ መንገድ ይሰራልኛል ምናምን ብዬ ነው ካልኩሌት አድርጌ መምረጥ የነበረብኝ። ከሌን ስለምጠላ መሆን የለበት። ሆኖም ግን እንደ ካታሊስት ይህን ነገር ያቀጣጠለው ህግ ስለተደፈረች ነው፣ ህግ ስለጠጣሰች ነው፣ የሰዎች ህይወት ስለጠፋ ነው፣ ሰዎች ተዘቅዝቀው ስለተሰቀሉ ነው፣ ግፍ ስለተሰራ ነው ብዬ ነው ማሰብ። የተወሰኑ ፖሊሶች ይዞ ብር ካላመጣ አማራ ኦሮሞን ፋኖን ትረዳለህ ብዬ ነው ማሳስር እድል እየፈጠርክልን። ስለዚህ ጦርነት አሁን ለፖለቲከኞች በተለይ መንግስት ባለስልጣን ላሉ ለእነሱ ተመችቷቸዋል። ለምን? ንግድ ነው። በጣም አሪፍ ንግድ ለናል። ገበሬውን አፈናቅለን የተለያዩ ሽንኩርት፣ የተለያዩ አትክልቶች ለምን ተወደዱ እንዳለ ታዲያ ማን ያምራል? ኦሮሚያ ክልል ጦርነት ካለ ቤት ማለት ነው። እንደ በቆሎ ከመሬት እኮ አይደለም እየበቀለ ያለው። ያንን ፖለቲካ እየፈጠረ ያንን ውጊያ እንዲፈጠር ያደረገ ከላይ ያለ አካል አለ። የተራበው ሰው ነው፣ እንደ ሰው አለማሰባችን ነው ትልቁ ችግር፣ የግብዳው ችግር የመንግስት። ስለዚህ አገር ውስጥ መሄድ ካልቻልኩም ታዲያ ምንድን ነው የኔ ኢትዮጵያዊነት? ምንድን ይህን እንዲያደረግ ያደረገው ደግሞ ፖለቲካ። የት ነው ፖለቲካ ሲባል ገዢው ፓርቲንም ይጨምራል። ኢትዮጵያ ውስጥ ባለው ነባራዊ ሁኔታ ሁሉም ትክክል ነው፣ መንግስትም ትክክል ነው፣ ታጣቂውም ትክክል ነው፣ ሁሉም ትክክል ነው። ግን ሁሉም ትክክል አለ ማቆ አንድ ሰውም መሳሪያ እየመለሱ ወደ ቤታችሁ የምትሄዱ ወደ ቤታችሁ ሄዱ፣ የቀራችሁ ደግሞ ከፈለጋችሁ ማረሚያ ቤቶች ምናምን ፖሊስ ምናምን ላይ መሰማራት ትችላላችሁ ተብሎ እስከማቆ ድረስ ፋኖ የተለየ ጥያቄ የለው። አንገደል በየሀገሩ ላይ በየከተማው ላይ ህዝብ አይገደል፣ አማራ አይገደል። አንዴ በድሮን ጠቅለል አድርጌ ድምድም እንቋጣት ትቼ ጸጥ አረጋችኋለሁ። የሳምንት ስራ ነው የወር ስራ ነው ብሎ ነው የገባበት። አንፎርቹኔትሊ ያው ውስጥ ሁለት ዓመት ሊሆነው መሰለኝ አለ። አንድ ኢትዮጵያን መቶ ዓመትና ከዛ በላይ መምራት፣ ይህ ካልተሳካ ደግሞ ታላቋን ትግራይ መመስረት። በመንግስት እና በታጣቂዎች መካከል ወይም በህዝብ መካከል መተማመን የለም። እኔ ኦላ ያንዳንዶቹ ሲናገሩ ኦላ ቅድም እንዳልኩሽ ኢትዮጵያ የምትባል ሀገር አልፈልግም፣ የራሴ ኦሮሚያን መሰረት ነው የሚለው። ይሄ ለኦሮሞ ህዝብ ለኢትዮጵያ ህዝብ ነው። በማንነት እየተገደልኩ ስለሆነ ይሄ ቦታ የራሴ ቦታ ነው፣ በህግ ይጽናልኝ ያለ ምንም እንደማይቆጣጠር ምንም ማስረጃ የኢትዮጵያን ፖለቲካ ለሚያቅሰው የሾራራ ፖለቲካ ስለሆነ ምንም መገመት አለ። ከመንግስት ጋር መደራደር አለብን። በነገራችን ላይ ይሄ ድርድር ኢኒሽቲቭ የመጣው ከመንግስት ነው። መንግስት መደራደር ከፈለገ ይሄ እኮ መልካም ነገር ነው። ይሄ የትልቅ ድል ነው በኢትዮጵያ ፖለቲካ ታሪክ። እንደ ቲፒኤልኤፍ ኬታማ ፓርቲ አለ ብዬ አላስብም። ወንጀለኛ ፓርቲ የሆነበት የመጀመሪያው ሀገራችን ኢትዮጵያ ብቻ። የሰው ልጅ መገኛ የነበረ ነው፣ የሰው ልጆች ማፍሪያ። ይሄ ጥቁር ታሪክ ነው። እኔ በታሪክ አፍራለሁ። እውነት ለመናገር ምንም ታሪክ የለኝም። ሰው አሁን አንተ እንኳን ወሎ መሄድ አልችልም ሀገሬ ብለሃል። ሰው የመኖር መብቱ ነው እየተገፈፈ ያለው። ሀሳብ መግለጽ አይኖርም። ሌሎች ነገሮች ቅንጦት ሊሆኑ ይችሉ ይሆናል። ሚኒመም ግን ሰው ሰብአዊ መብት መከበር አለበት። በተጨማሪ እኔም አንድ ሀሳብ ያለኝ ያው አንተም መንግስት ጋር ችግር አለ የሚለውን ሀሳባችንን ተጋርተዋል። እኔም መንግስት ጋር ችግር አለ የምልበት ዋናው ምክንያቴ ለምሳሌ በየትኛው መንግስት ነው አሁን እኔ ባሳለፍኳቸው ሁለት መንግስታቶች ውስጥ ይህንን ያህል ህዝብ ሲሰቃይ አላየሁኝም፣ በታሪክም አልሰማሁኝም። በዚህ ልክ ዜጎች ሲገደሉ አልሰማሁኝም። ምናልባት ትጋሩኝ ይሆናል ሀሳቡን እና የኑሮ ውድነቱን ብንመለከተው እንደምናየው ነው እጅግ በጣም አሰቃቂ ደረጃ ላይ እየደረስን ያለ ነው፣ በአሁን ሰዓት ማለት ነው። መገዳደሉን እርስ በርስ ያለውን መገዳደል ራሱ ስንመለከተው በፍጹም ከኢትዮጵያዊነታችን የማይጠበቅ በመቼውም በየትኛውም ዘመን ያልታየ በየትኛዎቹም መንግስታቶች ያልታየ ከውጭ ጠላት መጥቶብን ሊሆን ይችላል እንጂ እንደዚያ ሰቆቃ ሲፈጠር የነበረው እርስ በርስ ግን ያን ያህል ጭካኔ
ዜጎች ለዜጎች ይህን ያህል ጭካኔ በተሞላበት ሲገዳደሉ ያየነው በአሁኑ መንግስት ነው። በዚህ ባለንበት ለምን ብለን ስንጠይቅ ለምን ሁላችንም የምንጠይቀው ጥያቄ ነው። ምናልባት መንግስትም እንደኛው ለምን ካለ ማንም ይጠየቅ። ይሄ አንድ የኔ የማነሳው ሐሳብ ነው። እኔ አንዳንዴ ሳስበው የትኛው ቦታ ላይ ነው ያለነው ያለሁት። ጠቅላይ ሚኒስትር አብይ አህመድ ብዙ ጊዜ ወጥተው የሆነ መግለጫ ሲሰጡ ወይ ንግግር ሲያደርጉ ስለ የትኛው ህዝብ ነው የሚያወሩት እያልኩ ራሱ ግራ ይገባኛል። እኔም አንድ ህዝብ ስለሆንኩኝ እሳቸው እዛ ላይ የሚናገሩት ነገር ስለ ኑሮ ውድነቱም፣ ስለ ሰላሙም፣ ስለ ማደጋችን፣ ስለ ሁሉም ነገር ሲናገሩ ያች ሀገር ትናፍቀኛለች። የእውነት ለመናገር የዛ ሀገር እሳቸው የተናገሩላት እሳቸው ያስቀምጧት ሀገር ህዝብ መሆን እናፍቃለሁ። የት ናቸው? እኔ የት ነኝ? ወይም እኛ የት ነን ብዬ አስባለሁኝ። እና እባክህ እዚህ ላይ የምትጨምረው ካለ። ኦኬ፣ አመሰግናለሁ። ከኢኮኖሚ ልጀምር። እንግዲህ ሁላችንም እንደምናውቀው በየትኛውም ዓለም ጦርነት ካለ የኢኮኖሚ ይሽመደመዳል። በምን በተለይ ደግሞ እንደኛ ሀገር ባለ ነው፣ ጥይት ገዝተን ነው፣ ሁሉ ነገር ተገዝቶ ነው የሚገዛው፣ በዶላር ነው። ዶላር ደግሞ እጥረት አለ። ዶላር እጥረት ካለ ደግሞ የውጭ ኢንቨስተሮች እንደውም የሀገር ውስጥ ባለሀብቶች ስራቸውን መስራት አይችሉም። አንደኛ ሰላም የለም፣ ሁለተኛ የዶላር እጥረት አለ። የውጭ ምንዛሪ እጥረት እስካለ ድረስ ፋብሪካዎች ይዘጋሉ፣ ኢንቨስተሮች አይመጡም። ሰላም የሌለበት ሀገር ማን የቻይና ኢንቨስተር ወደ ኢትዮጵያ ለመምጣት የመጀመሪያ ጥያቄ ኢትዮጵያ ውስጥ ሰላም ነች አይደለም የሚለው ጠቅላይ ሚኒስትሩ ማን ብሎ አይጠይቅም። ሰላም የለም ኢትዮጵያ ውስጥ አሁን እንኳን ለውጭ ኢንቨስተሮች ወይም ለውጭ ሀገር ዜጎች፣ ለእኛም ሀገር ሰላም የለም። አዲስ አበባም እንኳ አንጻራዊ ሰላም ነው እንጂ ያለው ሰላም የለም። ግን ስለዚህ የኢኮኖሚን ችግሩን የፈጠረው ጦርነቱ ነው። ለመሰለሽ ይህ ጦርነት እኮ እያገዳደረ ያለው ወንድምና ወንድሞች ነው። ገበሬው አሁን ኢትዮጵያ ውስጥ ያለ ገበሬዎች ኦሮሚያ ክልል፣ አማራ ክልል ወይ ከመንግስት ጋር የሚዋጋ ገበሬ ነው ያለው ወይ ከታጣቂዎች ጋር የሚዋጋ ገበሬ ነው ያለው። መሬቱን ማን ይረሰው? እዛ ውስጥ የሆነ ትልቅ ሰው በእድሜ የገፋ ሰው ገበሬ ቢኖር እንኳን ማን የሚያሳርሰው የለም። ተባራሪ ጥይት ይመተዋል፣ ወይም የሆነ ታጣቂ ሄዶ ይመተዋል። የህግ የበላይነት የለም። ጦርነት ካለ የህግ የበላይነት ይባል ነገር የለም። ጦርነት ካለ ልማት የለም። ጦርነት ካለ ሰላም የለም። ጦርነት ካለ ሰብአዊ መብት ይባል ነገር የለም። አንዳንድ ያደጉት ሀገሮች በተለያዩ በቴክኖሎጂ እንደዚሁም ደግሞ የራሳቸው ሜካኒዝም ስላላቸው ችግሮችን ሊጋፈጡ ይችላሉ። የኢኮኖሚም ፈርጣማ ስለሆነ እኛ ሁሉ ነገር ስንዴ ከውጭ ነው የምናመጣው፣ ሁሉ ነገር ከውጭ ነው የምንረዳው። ሀብት አለን፣ ሪሶርስ አለን። ነገር ግን የሀገራችን ፖለቲካ ልማት ላይ የሚያተኩር ሳይሆን የመጠላለፍ ፖለቲካ ስለሆነ በየቀኑ የምናስበው ስለ መጠላለፍ ፖለቲካ የሴራ ፖለቲካ ነው እንጂ እኔ የሚቀጥለው የሆነን ብሔር አጥቅቼ ወይም የሆነ ነገር እንትን ብዬ ዘርፌ ስልጣን ይዤ እጠቀማለሁ የሚል ኤሊት ወይም የመንግስት ባለስልጣን ነው እንጂ ያለው ስለ ሀገሩ ወይም ስለ ኢትዮጵያ ሕዝብ የሚያስብ ባለስልጣን አሁን እየጠፋ ነው የመጣው። በነገራችን ላይ ጦርነት ውስጥ የኢኮኖሚ እድገት ሊኖር ይችላል፣ የኢኮኖሚ ልማት ግን የለም። አንድ ሀገር ደግሞ የምትለካው በኢኮኖሚ እድገት፣ ለምሳሌ ባለሀብቶች፣ ትልቅ አዲስ አበባ ላይ ብትሻውን ትልቅ ህንፃዎች አሉ፣ እነሱን ቆጥረሽ የባለሀብት ናቸው የኢኮኖሚ እድገት አለ ትቻለች። የኢኮኖሚ ልማት ግን የለም። ለምን? ማንኛውም ሰው ኢትዮጵያ ውስጥ አሁን እየተራበ ነው ያለው። የኑሮ ውድነት 3000 ብር ደሞዝ ያለው መንግስት ሰራተኛ 10000 ብር ነው ቤት የሚከራየው። ይህ ሰው እንዴት ነው እየኖረ ያለው? ይህ ሰው እኮ ባስማት ነው እየኖረ ያለው። ብዙ መረጃዎች እየወጡ እያየ ነው። መንግስት ሰራተኛ ቤት ቢሮ እያደረ እኮ ያለበት ሁኔታ ነው ያለው። ይሄ ያመጣው ምንድን ጦርነቱ? ጦርነቱ ማን ያመጣው? ፖለቲካው። ፖለቲካው ለምን አመጣ? የኢትዮጵያ ፖለቲካ ጸረ ህዝብ ነው። እያንዳንዱ ፖለቲካ ስልጣን ይዞ ለመዝረፍ ሀገር ለመዝረፍ ነው እንጂ የሚሰራው እኔ ስልጣን ይዤ ታግዬ የራሴን ህዝብ ነፃ አወጣለሁ የሚል የለም። ይሄ የተሞከረ ነው በአማራ ፖለቲካ የተሞከረ። ለምሳሌ አብን ማንሳት ካስፈለገ አብን ለአማራ ህዝብ ታግያለሁ፣ በመግለጫ አንደኛ ነው፣ በመግለጫ ስልጣን ይዟል። አሁን የአማራ ህዝብ ሞተ ተራበ ምን አገባ? እሱ መኪና ይዟል፣ እሱ ቤት አለው፣ እሱ ዳቦ አለ። የሱ ልጆች አይራቡም፣ አይጠሙም። የአማራ ህዝብ ትልቁ ችግር የምለው በኢኮኖሚም ወይም በፖለቲካውም በማህበራዊም በተለያዩ ችግሮች ችግሩ ውስጣዊ ነው። አንቺ ደካማ ስትሆኝ ነው ውጭ ጥላት የሚበዛብሽ። ይሄ ችግር ሲፈታ ብቻ እንደ አማራ አንድ አማራ አንድ ጠንካራ አማራ ሲኖር ጠንካራ ኦሮሞ ሲኖር ይሄ ደግሞ ሲደመር አንድ ትልቅ ኢትዮጵያ ይፈጥራል። ግን ፖለቲካችን ይሄ እንዲሆን አይፈልግም። የኛ ፖለቲካ ስልጣን የሀብት ምንጭ ነው። ኢትዮጵያ ውስጥ አንድ ሰው ከአስረኛ ክፍል አቋርጦ ፖለቲካ ፓርቲ ተቀላቅሎ ስልጣን ይዞ አገር ይመራል። አገር ይመራል ስልሽ ይመራል አይደለም፣ የራሱ ሀብት የራሱን ዘመዶች ስራ ይቀጥራል። አሁን እኮ ስራ ለመቀጠርም እኮ በብሄር ነው ሁሉ ነገር እኮ አሁን በብሄር በቋንቋ ሆናል። ኢትዮጵያ ውስጥ እኮ በጭንቅላቱ የሚጠቀም እኮ ኢትዮጵያዊ እየጠፋ እኮ ነው ያለበት ሁኔታ ያለው። ልመጣ ነው እኮ ወደዛ። በአንድም በሌላም ተጠያቂው መንግስት ነው። መንግስት ስንል ደግሞ ቅድም እንዳልኩት የመንግስት የተለያዩ መዋቅሮች አሉ። ለምሳሌ የፍትህ ስርዓት፣ ኢትዮጵያ ውስጥ የፍትህ ስርዓት የፍትህ ተቋማት አሉ አይደል? ግን ኢትዮጵያ ውስጥ ውሻ ከሚሞት ኢትዮጵያ ውስጥ ውሻ ከውሻ እና ከሰው የውሻ ክብር አለ።
ሰው አሁን ኢትዮጵያ ውስጥ እኮ በቃ ሰው ሞተ እኮ ተራ ነገር እኮ መንገድ ላይም እኮ እንደ ሳንቲም እኮ ታኝ ትቻለሽ እኮ ወደፊት በዚህ መንቀጥል ከሆነ የህግ የበላይነት ይባል ነገር የለም። ብዙ ጥቃቅን መንግስታቶች ኢትዮጵያ ውስጥ ተፈጥሯል። ይሄ ደግሞ የፈጠራቸው የሀገራችን ፖለቲካ ነው። ሁሉም በብሔሩ ተሸጎጠ። ሁሉም በብሔሩ ስም ይነግዳል ግን ለብሔሩ አይጠቅምም። ይሄ ደግሞ ፖለቲካውን ያለው ስልጣን ላይ ያለውን ፖለቲካ ይጠቅማል። መንግስት ማቀሩ ነው። አንድን ህዝብ እንደ ህዝብ ጨቋኝ ነው ተጨቋኝ ነው። አንድን ህዝብ በአንድ ላይ እንዲነሳ የሚጥሩ ግዙፍ የመንግስት ባለስልጣናቶች አሉ። እነዚህ ባለስልጣናቶች ግን አይጠየቁም። የሚጠይቃቸውም አካል የለም። ስለዚህ አንድ ሰው ካልጠየቀ አንድ ሌባ ሁሌ የሚሰርቅ ዝም ካልሽ ሁሌ ይሰርቃል። የሚጠይቅ የመንግስት አካል የለም። ይህ መንግስት አካል የሚጠይቀው ለምሳሌ በማንኛውም ሀገር የፍትህ ተቋማት እንዲህ አይነት ሰው ይጠይቃል። ጠቅላይ ሚኒስትሩም ተው ማለት አለበት። ስለዚህ አሁን እኮ የምናወራው ስለ ሀገር ብቻ አይደለም። መንግስት ራሱ ለመቀጠል ሀገር ያስፈልገዋል። አሁን ባለንበት ነባራዊ ሁኔታ ከአሁን በኋላ 5 ዓመት ብንዋጋ መንግስት ራሱ ይኖራል አይኖርም? የት ነው የምንሄደው? መሳቂያ ያለ መሳቂያ ነን እኮ አሁን እኮ ከጅቡቲ ማለት ከጅቡቲ እያነስን እኮ ነው። ሶማሊያ ራሱ እኮ በዲፕሎማሲ በልጠን እኮ ሶማሊያ አንበርክከናለች። ይህ ሀቅ ነው እኮ። በዲፕሎማሲ ራሱ የት ነው ያለው? ከሶማሊያ አንድ በር የባህር በር ልናገኝ እኮ ማንም ሀገር እኮ አንድ የደግፍ ነው የለም እኮ። ይሄ የሚያሳየው የውስጣዊ ችግራችን የፖለቲካ አውደ ማነው የሀገራችን የፖለቲካ ችግር በምስራቅ አፍሪካም ችግር ፈጣሪ ስለሆነ ማንም አግሎናል፣ ተገልናል። አይደለም የባህር በር ልናገኝ መንገድ ራሱ አስፋልቱ ራሱ ኢትዮጵያ ውስጥ ያሉ አስፋልቶች መኪና የሚንቀሳቀስበት አይደለም። ማንም መኪና ሻግቶ ይገልሻል፣ ከፈለገ ያርድሻል። ማንም አይጠይቀው። ለምን? መንግስት መዋቅር በልበል ዘራፍ በል የሚለዋል። ገንዘብ የሚለዋጡ በባንክ ገንዘብ የሚለዋወጡ። ይሄ ችግር ቅድም እንዳልኩት ዋናው ትልቁ ችግር የመንግስት ችግር ነው። መንግስት ይህን መፍታት አለበት። ግን ወደ ታች ስትሄጂ ደግሞ ለምሳሌ አንቺ አንድ ሰፈር ላይ አንድ ሰው መጥፎ ነገር ይሰራ ካየሽ አንቺ ተው ማለት አለብሽ። ከዚህ ጀምራል። እንደ ሀገር ስናስብ ከዚህ ነው የሚጀምረው። ሀገር ማለት መንግስት እኮ ጠቅላይ ሚኒስትር እኮ በውስጡ ብዙ ካቢኔዎች አሉ። እያንዳንዱ ካቢኔ የሚሰራው የስራ ውጤት ነው ተመዝኖ ጠቅላይ ሚኒስትሩ ጋር የሚያርፈው። ያን ካቢኔ ወይም ሚኒስትር ስራውን ካልሰራ ጠቅላይ ሚኒስትሩ ዝም የሚል ከሆነ የጠቅላይ ሚኒስትሩ ችግር ነው ማለት ነው። ጠቅላይ ሚኒስትሩ ግን ያንን ችግረኛ ሰው ከስልጣን የሚያነሳ ወይም የሚያስር ከሆነ ጠቅላይ ሚኒስትሩ ስራውን እየሰራ ነው። ግን ከታች እንደ ማህበረሰብ ችግር የለም ወይ? እንደ ማህበረሰብ ችግር የለም ወይ? ማህበረሰብ ለምሳሌ ሚዲያ ይስተሻው ሚዲያዎች የመንግስት ግለሰብ ሚዲያዎች ስታይ እኮ ስለ ሰላም የሚያወራ አሁን እኛ ስለ ሰላም እያወራ ነው አይደል? በእኛ እኮ የሚስቋሉ እኮ ስለ ሰላም ስታወሪ አንድ ግን ስድብ የሆነ ብሔር የምትሳደቢ ከሆነ እኮ ተከታይሽ እኮ ወደር የለውም። ከአስረኛ ክፍል አቋርጦ ቲክታከር ይሆናል። ከዛ የሆነ ብሔር ይሳደባል፣ የሆነ ቋንቋ ይሰድባል፣ ብዙ ተከታይ ይኖራል። ከዛ ፖለቲካ ይተነትናል። ፖለቲካ ኩሽና ቢገብታ ምንሽ ልዛ ነው። ሁሉም ካለሙያው ከሙያው ውጭ ወጥቷል። የመንግስት ጸጥታ አካሎች እኮ ቲክቶክ ገብተው መጣልልም ይሏል። ለማን ነው የሚመጡት? አሁን እኮ አማራ ክልል ትልቅ ችግር ያለ እኮ ከሰሜኑ መጣል ይሉታል፣ ከዚህም መጣል ይሉታል። ታሬ ህዝብ ሰይፍ አይደለም ሌላ ነገር ቢያነሳ ምን ይፈረድበታል? ችግሩን ደግሞ የሚፈታለት ምድራዊ ኃይል ጠፋ። ውጭ ሀገር ያሉትም ታስታውሱ ከሆነ በቃ ምንድነው ኖሞር በሚለው ታስታውሳላቸው። እንዴት ነበር? አሁን እኮ ኢትዮጵያ ውስጥ ቅድም አንቺ ለማንሳት ሞክረሻል። በዚህ 5 ዓመት ውስጥ ኢትዮጵያ ውስጥ የተደረገው ወንጀል ወይም ሰቆቃ ሰይጣን ራሱ አድርጎት አያውቅም። ሰው እኮ ሰውን ገለሽ ሬሳ ነው አይደል? ገለሽ እኮ ጅብ ካላስበላው ጅብ ሲበላው ነው የሚረካው ብሎ እኮ የሰው ሬሳ የሚጎትት ዜጋ ኢትዮጵያ ውስጥ ተፈጥሯል። ይሄ ዜጋ የቲፒኤልኤፍ ትውልድ ነው። ጥላቻ ነው የተማረው፣ አንድነት ሳይሆን መለያየት ነው የተማረው። ይሄን ደግሞ አሁን ደግሞ በአምስት ዓመት ውስጥ ወይም በስድስት ዓመት የተፈጠሩት ብሔርተኞች ወይም የብሔር ነጋዴዎች ደግሞ ያን ነገር ደግሞ የሚጋሩ ናቸው። ሂድ በለው፣ ይሄ ግደለው፣ ይሄ እኮ ያንተ ጥላት ነው የሚሉት። የሚገደለው ግን ንጹሐን ማህበረሰቡ ነው። ለምሳሌ የኦሮሞን የአማራን ህዝብ ላንሳለች። እንደምሳሌ ይህን የማነሳበት እንደ ሀገር የምንቀጥል ከሆነ የኦሮሞን የአማራ ህዝብ አንድነቱ መጠናከር አለበት ብዬ ነው የማስበው። ኦሮማራ ታስታውሳላችሁ? ኦሮማራ የመሰረተው የት ነው ያሉት? ኦሮማራ ለምን ፈረሰ? ኦሮማራ ማን ፈጠረው? ይሄ ራሱ እኮ መጠናት አለበት እኮ። ኦሮሞና አማራ የሚጋደለው የሚጠላ ከሆነ እኮ ኢትዮጵያ አንድ ቀን አታድርም እኮ። አሁን እኮ ኦሮሞና አማራ የኢትዮጵያን ችግር ስለሚረዱ ነው እንጂ እኮ እንደ ፖለቲከኞች እኮ ኢትዮጵያ አንድ ቀን አዲስ አበባ አንድ ቀን አታድርም እኮ። መንግስት አንድ ቀን የሚያደርግ ግን ማህበረሰቡ የኢትዮጵያ ማህበረሰብ እንደ ማህበረሰብ ችግሩን ስለሚረዳ ነው። ለምሳሌ ኬንያ ማንሳት እንችላለን። ኬንያ ሰሞኑን የተፈጠረውን ታውቃላችሁ። በአንድ ፋይናንስ ቢል ላይ መንግስት ታክስ አደርጋለሁ ብሎ ስንት ሲል የነበረውን አመፅ አይታቸዋል። ጠቅላይ ሚኒስትር ማነው ፕሬዚዳንቱ ምንድን ያደረጉት? ይሄ ለአፍሪካ ይሄ በጣም ዳ ምንድን ነው ለአፍሪካ ይሄ ትልቅ ክስተት ነው ብዬ ነው የማስበው። እንደዚህ ችግሮች ሲፈጠሩ ህዝብን ይቅርታ ብንለን፣ ህዝብ ሁሌም ትክክል ነው። ህዝብ የትም ቦታ ህዝብ ተሳስቶ ያውቃል። የሚሳሳተው የመንግስት ባለስልጣን ነው ወይም ግለሰብ ነው ወይም የሆነ ሃይማኖት የሆነ ተቋም መሪ ነው እንጂ እንደ ሃይማኖት ተቋምም እንደ ሀገርም የሚሳሳት ህዝብ የለም። ነገር ግን ይሄ ሞት ሁሉ ሞት ኢትዮጵያ ውስጥ ቅድም አንቺ ለማንሳት ሞክረሻል። ሞት ንግድ ነው።
አሁን እኮ ይሄን ያህል አማራ ተገደለ ሲባል እኮ የሆነ ኤሊት እኮ የሚጨፍራል እኮ እሺ ዛሬ እኛ ልገድል ነገ ደግሞ ስንት ነው የምገድለው ብሎ ካልኩሌት የሚያደርጋል እኮ በተለይ ደግሞ ቅድም እንደለማሰፍ እንደመከርኩት በአማራ በኦሮሞና በትግሬ የሚነግዱ የብሔር ብሔረሰብ ይማል የሶስቱ ብሔር ነጋዴዎች ፖለቲካ ፓርቲ ውስጥ ያሉም ስልጣን ያለዙ ማለት ነው መንግስት መዋቅር ውስጥ የሚያሉም በጣም 24 ሰዓት እየሰሩ ያሉበት ሁኔታ ያለበት ሁኔታ ያለው ነገር ግን የህዝብ እኔ ሀገር ኢትዮጵያ ነች አንተ ነገ ስልጣን ተለቀቀለ ብሎ ህዝቡ አንድነቱን በማጠናከሩ አሁንም ኦሮሞና አማራ ህዝብ ማህበረሰብ መካከል መጥፎ ነገር አለ ብዬ አላስብም ወደፊትም አይኖርም ብዬ ነው የማስበው እሺ እንግዳ ወደ አንተ መጣለሁኝ አንድ ሐሳብ ብቻ እዚህ ጋር አላንሳለህ ጠቅላይ ሚኒስትር አብይ አህመድ የሆነ ወቅት ላይ እንኳን እናንተን ላድን እንኳን እናንተ ልጠብቅ እኔ ራሱ በጣም ፈተና ውስጥ ነበርኩ ችግር ውስጥ ነበርኩ የገዛ ቤተሰቦቼን እንኳን በሙኒታ ላይ እንዳሉ አላቀም ነበር ብለው ነበር አሁንስ ጥያቄ ነው አሁንስ በሀገራቸው በሚመሩት በእኛ በህዝቦቻቸው ላይ ይሄ ሁሉ ችግር ሲደርስ ምንድነው ይሆን ያሉት አሁንም እዛ ችግር ውስጥ ናቸው ወይንስ እሳቸው የሚያውት ችግር የለም አሁን ወደ አንተ ልምጣ ይሄ አሁን ያነሳሽው ነገር በጣም ሳይ ነው ምንድነው ቀደም እንዳልኩት ፖለቲከኞች የስልጣን ላይ ያሉት በተለይ ደግሞ አሁን ያለውን ስለሆነ ምናወራ ወደኋላ ያለው ስልጣን ብልጽግና ላይ ስናወራ ብሌም ሽፍት ማድረግ ዝንባሌ ያላቸው ቀደም እንዳልኩት ወደ ስልጣን እንደመጡ የከሰረው ከስልጣን የተባረረው የህዋት ጁንታው የፈጠራቸው ኃይሎች ናቸው በዚህ በኦሮሚያ ክልል ላይ ህዝብ የገደለው እንደዚህ ብጥብጥ የሚያስነሱት እነሱ ፈንድ ያረጉ ነው ይባል ነበር ሊሆን ይችላል ኦፍኮርስ ግን ሙሉ ለሙሉ የነሱ ችግር ስለሆነበረ እንዳልሆነ የምናቀው አሁን እነሱ ጋር ሰላም ነው መንግስት ግን ችግሮች አሁንም አለ ዛሬም ኦሮሚያ ክልል ላይ ብጥብጥ አለ ዛሬም የተለያዩ ቦታዎች ላይ ሰዎች ይገደላሉ በአደባባይ አዲስ አበባ ሳይቀር ሰዎች ለተራ ነገር ተብሎ እንትን ያደርጋሉ እና የመጀመሪያው ትልቁ ነገር አንተም እንዳልከው የህግ የበላይነት ምትለዋን ትልቅ ፕሪንሲፕል የተጣሰው አብይ ዶክተር አብይ ቀድሚያውን ወስደውት ሊሆን ይችላል ይሄ አንድ ነገር ነው እንደ ማህበረሰብ ግን ያለብን ትዝብት ማለት ያለን የተገነባንበትንም ሳይኮሎጂ እንድትታዘብ የሚያደርግህ ነገር ፖለቲከኛም ፖለቲካ ፓርቲ ሲያቋቁም እንደሚለው በአፉ እንደሚያወራው ለዛ ህዝብ ነፃ እንዲያወጣ ሳይሆን የራሱን ድህነት የራሱን ቤተሰብ ከችግር ነፃ ሊያወጣ እንደሆነ ልቡ ያውቀዋል ምርጫ ሲደርስ የምትሰጣቸው ትንሽ የብር ብለው እንጂ በትክክል የራሳቸውን ማነው የራስ ለዛ ታገልላለው ለሚሉት ህዝብ ነፃነት ፈልጓል ማክቹዋሊ እኔ ሲጀምር አንድ ማምነው ነገር አንድ ሰው ፖለቲከኛ ሆኖ አንድን ህዝብ ሲታገልለት መነሻ ምክንያት መሆን ያለበት ፍቅር ነው ብዬ ነው የማስበው እኔ ለአማራ ህዝብ የምታገል ከሆነ ለአማራ ህዝብ ካለኝ ጽኑ ፍቅር የተነሳ ለአማራ ህዝብ የራሱ መንደር ውስጥ ሆስፒታል እንዲኖረው ትምህርት ቤት እንዲኖረው መብራት እንዲገባለት እንዲሰለጥን የስራ እድል እንዲፈጠርለት ካለኝ ጉጉት ነው መሆን ያለበት እንጂ ኦሮሞ ስለጥም ጠላ መሆን የለበትም እኛ ሀገር ላይ ፖለቲካ ውስጥ የሚገቡ ሰዎች ሁሉም ማለት ይቻላል መነሻቸው ፍቅር ሳይሆን ጥላቻ ነው የሚጠሉት ካጡም ፖለቲካው ላይ ማውራት አይችሉም ህዝቡም የሚፈልገው አንፎርቹኔትሊ ይህንን ነው ሚደግፈውም የሚሰድብለትን ነው ቅድም እንዳል ማትሰድብለት ከሆነ ሰላም እንዴት እንደሚሆን የሰላምን ጥቅም የእኛ ቲቪ ላይ እኛን ራሳችን ለማሞገስ ሳይሆን የእኛ ምሽት በሚል ፕሮግራም በጣም ብዙ የሚገራርሙ ሀሳቡ ከፍ ከፍ ያሉ ሀሳቦችን የያዙ ፕሮግራሞች አዘጋጅተን ነበር አቴንድ ያደረገው ሰው በጣም ጥቂት ነበረ እውነት ለመናገር ትልልቅ ሰዎችን ኢንቫይት አድርገን ጥሩ ጥሩ ንግግሮች የሰላም ዋጋው ስንት ነው ምናምን ይሉ ሰርተናል እና ዲስካሬጅ የሚያደርግህ ነገር ምንድነው? እንደዚህ አይነት ጀኒውሊ የሚጠቅመው ነገር ሲቀርብለት ሰው አይፈልግም። ከዛ ይልቅ የሚፈልገው የሚሰደብለት ነው። የኦሮሞ ፖለቲከኛ ከሆንኩ አማራን የምሰድብ የማዋረድ ከሆነ ብቻ ነው ፈንድ የምደረገው። የአማራ ትኮም እንዴት መንገድ ልሰላ ፕላኔ ምን እንደሆነ እንዴት በየስከተ በየቀበሌው ጤና ጣቢያ እንዴት ሊከፈት እንደሚችል ሰውን አሰልጥኜ በነርሲንግ ኮርስ አስተምሬ እንደዚህ አድርጌ የጤና ሽፋኑን አሳድጋለሁ ብዬ አይደለም ሰው ድጋፍ የሚያደርግልኝ። ለዛ ነው ሌሎቹ እንዲ ለማድረግ የማይነሳሱ እንደዚህ ሚል ሰው ቢመጣም ይቀበራል እንጂ የሚደግፈውም የለም ከዛ ይልቅ ኦሮሞ የሚባል ህዝብ ነው እንደዚህ ከመጡ ነው ብሎ የሚሳደብ ሰው እሱ ይደገፋል እና ይሄ የማህበረሰቡም ያለብን ሳይኮሎጂካል ሜካፓችን ችግር አለበት ብሌም ሽፍት ማድረግ ጥላቻ ላይ የተመሰረትን መሆናችን በፍቅር ላይ ተመስርተን ፖዘቲቭ ነገር አይተን ልማትን ፈልገን ሳይሆን አንድን ሰው አክቹአሊ እኔ አንድን ፓርቲ ስመርጥ መምረጥ ያለብኝ ወይም ደግሞ መታገል ያለብኝ ምን በሚል ነው? የኔ አሁን ያለውበት ህይወት አለ ኑሮ ያለ ካለውበት የተሻለ ሁኔታ የሚፈጥርልኝ ብዬ ነው ማሰብ ያለብኝ። እንደግለሰብ ላስብ ካልኩኝ
እንደ ሁሉ ነገር ዲሞክራሲ ኤቭሪቲንግ ልክ እንደ አሜሪካ የተሟላበት ሆኖ ይሄኛውን ዛሬ አሁን ለምሳሌ እንግሊዝ ውስጥ ምርጫ አለ። ሁለት ፓርቲዎች ነው ምርጫው ላይ የሚሳተፉ። ይሄኛውን ፓርቲ ደግፌ ለመምረጥ የሪዝን የምንድን ነው? እኔ ለያዝኳቸው ፕሮጀክቶች፣ ለያዝኳቸው ቢዝነሶች፣ ላለኝ ፊውቸር ይሄኛው የተሻለ ሱት ያደርገኛል ብዬ ነው መምረጥ ያለብን። እኔ የሆነን ብልጽግናን የምመርጠው የስራ እድል ይፈጥርልኛል፣ መንገድ ይሰራልኛል ምናም ብዬ ነው ካልኩሌት አድርጌ መምረጥ የነበረብኝ። ኤከሌን ስለምጠላ መሆን የለበትም። እኛ ችግራችን ይሄ ነው። ስለምንጠላ ነው ይሄኛውን የምንመርጠው፣ እሱን ስለምንወደው አይደለም። ችግሩ ይሄ ነው። አሁንም ቢሆን አብንን የምደግፈው አብን ችግሬን የሚፈታት የሚችል አቅም እንዳለው ቁመና እንዳለው አይቼ ከሆነ አብን በእርግጥም ተመረጥኩ ስልጣን ላይ ከወጣ በኋላ ለችግሬ መከታ የሆነ ነበር። ግን ችግሩ አብንን የምመርጠው ሙጭ አልጎ ህወሓትን ስለሚሳደብ ከሆነ ሌላ የሚሰጠኝ ነገር የለም። አሁንም ይሰድብልኛል። ወይም ደግሞ ስልጣን ላይ ከወጣ ከሳደበ ያገኛት መኪና ቤት የሚቀማ ከሆነ ጸጥ ይላል ማለት ነው። እና የመሰረታዊ ችግር የማህበረሰባችን ሜካፕ እንዳለ ሜንታል ሜካፑ ትልቅ አንተ እንዳልከው ችግር ነው። የተገነባንበት መንገድ ራሱ ትክክል ያልሆነ ነገር አለ። ሆኖም ግን እንደ ካታሊስት ይህን ነገር ያቀጣጠለው ህግ ስለተደፈረች ነው፣ ህግ ስለተጣሰች ነው፣ የሰዎች ህይወት ስለጠፋ ነው፣ ሰዎች ተዘቅዝቀው ስለተሰቀሉ ነው፣ ግፍ ስለተሰራ ነው ብዬ ነው ማሰብ። መንግስት በቃ አረንጓዴ ምልክትን አሳይቷል ለህግ ለሚጥሱ ሰዎች። ያኔ የቀንጅም ብሎ ትግሬዎችን ሲናገር በየሰፈሩ ትግሬዎቹን ሊገደበደቡ ፍሪጃቸው እየወጣ መንገድ ላይ እንዲቃጠል አረንጓዴ ምልክት አሳያቸው ማለት ነው። ሰዎችን ያለ ፍርድ አስረ አንቀ ፓርላማ አባሉ ስትከተው ቀበሌ ያለው አስተዳደር ሰፈር ውስጥ ያለው የሚደብረውን ሰውዬ የተወሰኑ ፖሊሶች ይዞ ብር ካላመጣ አማራ ኦሮሞን ፋኖን ትረዳለህ ብዬ ነው ማሳስር እንዲል እድል እየፈጠርክልን የሆኑ ፖሊሶች እንዲማለ እንዴ ብለው የኑሮ ችግራቸውን አይተው ሰው መንገድ ላይ ጠብቀው አለ። አሁን አዲስ አበባ ውስጥ የሚነግር ነገሮች ያሉ ናቸው። መንገድ ላይ አስቁሞ ባለመኪናውን ደህና መኪናውን ሽጉጥ አውጥተው አንተ ይህንን የገዛበት ፋክቱር ካላሳየ ወይ እንዲህ ካላረግ ምናምን ዘርፋል ማለት ነው፣ አማራን ስለረዳለ ማለት ነው፣ ብር ካላመጣ ብለው አግቶ ብር የሚቀበሉበት ሰዎች፣ ግለሰቦች የሰውን ልጅ አፍነው አግተው 3 ሚሊዮን ብር ካላመጣ የሚሉበትን ግሪን ካርድ ያሳየው ለክፋታችን እድል የሰጠው ምሳሌ ባድ ኤግዛምፕል የሆነን መንግስት ነው። ግለሰብ ዶክተር አብይ ብቻ ሳይሆን እንደ መንግስት፣ መንግስት ራሱ ህጉን ሲጥስ ለህግ ያለን ክብር ስለወደቀ ነው ለማለት ነው እንጂ ማህበረሰባችን ውስጥ ያለ ችግር ኦፍኮርስ አንተ እንዳልከው አለ፣ የራሳችንም ችግር አለ ለማለት ነው። ወደ አንተ ልምጣ እስቲ። እሺ፣ አመሰግናለሁ። በነገራችን ላይ የተናገርከውን ነገር ሙሉ ለሙሉ እቀበለዋለሁ። ለምሳሌ እኮ ከለውጡ ሲመጣ ጠቅላይ ሚኒስትር ወደ ስልጣን ሲመጡ የአዲስ አበባ ህዝብ ታስታውሳላችሁ አይደል? አዲስ አበባና አማራ ክልል አንደኛ ሰልፍ ወጣው። የዛን ሰዓት እኮ ጠቅላይ ሚኒስትሩ የደገፉት ወይም ሰልፍ የወጡት በሃይማኖታቸው ወይም በብሔራቸው አይደለም። በቃ ኢትዮጵያ ለሚመስል መሪ መጣ ብሎ ነው። አሁንም የኢትዮጵያ ህዝብ ኦሮሞም ወይም አማራም ትግሬም ጉራጌም ሌላው ኢትዮጵያ ጠቅላይ ሚኒስትር ማንም ለምን ቻይና ይሆን ማንም ይሁን ማንም ይህን መስፈርት ያለው አለ ብዬ አላስብም። ፖለቲከኞች ግን መስፈርት አላቸው። ለምን የሚነግዱት አንድ ንግድ ኢትዮጵያ ውስጥ ከሆን የኦሮሞ ጽንፈኞች እኮ የሆነ የራሳቸውን ፍላጎት ለማንሳት የአማራ ማህበረሰብ አሁን ያለው መንግስት ኦሮሞ ስለሆነ ብለው የሆነ ነገር ይፈበርካሉ። ግን የእነሱ የትግል ስልት ነው። ህዝቡ ግን የኦሮሞ ህዝብ አማራን ቢጠላ እኮ ኦሮሚያ ክልል አንድ አማራ እኮ አንድ ቀን አያድርም። አማራ ክልልም እንደዛው። ህዝቡና ህዝብ ኢትዮጵያ ህዝብ የተጋመደ ህዝብ ነው። ፖለቲከኞች ግን ይሄ የኢትዮጵያ ህዝብ አንድነቱን አይፈልጉም። የኢትዮጵያ ህዝብ አንድ ከሆነማ ኢትዮጵያ ሰላም ከሆነችማ ማንኛውም ሰው በግ ይጠይቃል። ሰው የገደለም ይጠየቃል፣ የሰረቀም ይጠየቃል። ለምን ሰላም አንድ ሀገር የመጀመሪያ ዋናው አንድ ሀገር ሰላም መሆን አለበት። ሰላም እንደሆነ ከተፈለገ ደግሞ አሁን ያልኳቸው ነገሮች መሟላት አለበት። ስለዚህ ጦርነት አሁን ለፖለቲከኞች በተለይ መንግስት ባስጣል ላሉ ለእነሱ ተመችቷቸዋል። ለምን ንግድ ነው፣ በጣም አሪፍ ንግድ ለናሉት እነሱ። ለምን ይሄ ነገር እንዲቀጥል ይፈልጋሉ። አንዳንድ ማሳያዎች እኮ አሉ። ኢትዮጵያ ውስጥ የተፈናቀለ የለም፣ የሞተ የለም፣ የተራበ የለም ብለው እኮ በሚዲያ የሚኖሩ ትልቅ ሚዲያ ይዘው በመንግስት ሚዲያ የሚኖሩ እኮ ባለስልጣናቶች አሉ። እነዚህ አሁን ጀርባቸው የምታጠኙ ሌላ ናቸው። ብዙ ነገር አላቸው፣ ብዙ ህንፃ አላቸው፣ ብዙ ነገር ንብረት አላቸው። የሚዝናኑት ወደ ዱባይ የተለያየ ቦታ ሄዱ የሚዝናኑት። ለምን? ገንዘብ አላቸው። ያ ገንዘብ ግን የኢትዮጵያ ህዝብ ከእያንዳንዱ የኢትዮጵያ እናቶች መቀነት የተፈታ የግብር ገንዘብ ነው። ይሄ ነው የኢትዮጵያ ትልቁ ችግር፣ ይሄ ነው እንጂ ጠቅላይ ሚኒስትሩ ኦሮሞ ሆኖ አማራ ሆኖ ሌሎች ሆኖ የኢትዮጵያ ህዝብ ጥያቄው አይደለም። ጥያቄ የኢትዮጵያ ህዝብ ሰላም። አሁን የኢትዮጵያ ህዝብ ጥያቄው እንደ አማራም እንደ ኦሮሞም እንደ ማንኛውም ማህበረሰብ የሰላም ጥያቄ ነው። ሰላም ነው እንጂ ያለው አሁን ርቦታል። የኢትዮጵያ ህዝብ አብዛኛው
የተራበት ወደ 28 ሪፖርቶች እንደሚያሳዩት ወደ 28 ሚሊዮን አካባቢ ህዝብ ተርቧል። ችግሩ እኮ የሚራቡትም ችግሩ የሚደርስባቸውም እኮ ሁሉም ብሔረሰቦች ናቸው። ትክክል። እኔም እኮ እንደዚያ ግን ራበኛ አለም እኮ ህዝብ። ይህ ህዝብ ምንድን ነው ያለው? እኔ ሰላም አጣሁ፣ ሰላሜን አትንሱኝ፣ አትግደሉኝ፣ አታፈናቅሉኝ ያለው። ገበሬውን አፈናቅለን ጤፍ ለምን ትወድድ እንላለን። ገበሬውን አፈናቅለን የተለያዩ ሽንኩርት፣ የተለያዩ አትክልቶች ለምን ትወድድ እንላለን። ታዲያ ማን ያመረታቸው? ኦሮሚያ ክልል ጦርነት ካለ በየት ነው አዲስ አበባ የሚገባው? አማራ ክልል ጎጃም፣ የጎጃም ገበሬ እየተዋጋ ጤፍ ከየት ይምጣ? ጤፍ 17 ሺህ ከዝም ሊያልፍ ይችላል። ዶላር ለምን ጨመረ? ዶላር የጨመረው ልክ ዶላር እንደጨመረው ሁሉ ጤፍ ዋጋም የጨመረው ኢትዮጵያ ውስጥ ጦርነት ስላለ ገበሬው እየተዋጋ ነው። ማን ነው የሚያዋጋው? መከላከያና ፋኖን ማን ነው የሚያዋጋው? ሚኒሽ ማን ነው? ኦላና መከላከያ ማን ነው የሚያዋጋው? ፖለቲካው ፋኖና መከላከያ እኮ አብረው ተዋግተዋል። ፖለቲካው እኮ እንደ በቆሎ ከመሬት እኮ አይደለም እየበቀለ ያለው። ያንን ፖለቲካ እየፈጠረ ያንን ውጊያ እንዲፈጠር ያደረገ ከላይ ያለ አካል አለ። ያ አካል ያስብበት ሰላም ይምጣ እያልን ነው ያለ ነው። በዋንነት የመንግስት ችግር ነው። ያንን እኮ ግን የመንግስት ብቻ ነው ብለሽ አትወስጂም። ለምሳሌ ተቃዋሚ ፓርቲዎች አሁን መግለጫቸው ነው አማራ ክልል የሆነ ሰው በደርዘን ሲሞት መግለጫ ያወጣል። የሆነ ቦታ ኦሮሚያ ክልል ሲሞት መግለጫ ያወጣል። እነዚህም ነጋዴዎች ለህዝብ ሲሆን በብሔሩ እየነገሩ ነው። አማራ ክልልም ኦሮሚያ ክልልም የሆነ ቦታ ሲሞት የአማራ ፓርቲ ተቃዋሚ ፓርቲዎች ማለት ነው መግለጫ ሊያወጡ ይችላሉ። ግን መግለጫችን እንደ ሰው ነው የሞተው፣ የተራበው ሰው ነው። እንደ ሰው አለማሰባችን ነው ትልቁ ችግር። የግብዳው ችግር የመንግስት ችግር ነው። ግን በተዋረው ደግሞ ችግሮች አሉ። አሁን ኢትዮጵያ ውስጥ ያለው ችግር እንዲፈታ ከተፈለገ ደግሞ መንግስት ስለሆነ የመንግስትን ሚና መጫወት አለበት። ሁሉም በየሚናው የሃይማኖት ተቋማት የሃይማኖቱን አስተምረው፣ ነጋዴውም የነጋዴው እንደ ሰው ስናስብ ነው እንጂ በዚህ የምንቀጥል ከሆነ ማንም የቤታችን የለም፣ ማንም የበላ የለም። ተያይዘን ነው ገደል የምንገባው። ይሄ ቅርብም በቅርብ የሚሆን ነው። ግን ከዚህ ችግር እንውጣ ብሎ የሚሰራ ወይም የሚያወራ ሚዲያ የለም። እኔ በነገራችን ላይ እናንተም ታዝባችሁ ሊሆን ይችላል። እስኪ እኔ በአሁኑ ሰዓት የትኛው ሚዲያ ነው ከምታዩ ካለ አንቺ ጋር መከራከር እንችላለን። ስለ ሰላም የሚያወራ ሚዲያ አለ ኢትዮጵያ ውስጥ? ሰላም የለም። ግን ስለ ልማት ነው የሚያወራው። ሰላም ሳይኖር ልማት የለም። አማራ ክልል በነበረው ስብሰባ እኮ መጀመሪያ ሰላም ይፈታ፣ የህዝቡ የልማት ጥያቄ የለው፣ ግን ሰላም ሳይኖር የልማት ጥያቄ አይመለስም የተባለ መጀመሪያ አንቺ ዝንጀሮ መቀመጫ ይምላለች መንቀሰ። እኔ ለምሳሌ አሁን እኮ እኔዋን ወደ ወሎ ነው የተወለድኩት። ወሎ መሄድ አልችልም። ስለዚህ አገር ውስጥ መሄድ ካልቻልኩም ታዲያ ምንድነው የኔ ኢትዮጵያዊነት ምንድነው? ይህን እንዲያደረግ የሚያደረገው ደግሞ ፖለቲካ ነው። የት ነው ፖለቲካ ሲባል ገዢው ፓርቲንም ይጨምራል፣ ተቃዋሚ ፓርቲዎችም ይጨምራል። እንደ ሀገር ደግሞ ኤሊቶች፣ የተለያዩ ኤሊቶች ስንል ምሁራኖች ሊሆን ይችላሉ፣ የተለያዩ ማህበራዊ አንቂ ሊሆን ይችላሉ። እነዚህ ኢትዮጵያ ሰላም እንድትሆን አይፈልጉም። ለምሳሌ አንድ የዩቱበር ነጋዴ ሰበር ዜና ስለሚያነበው ጦርነት ከሌለ ምን ሰበር ዜና ብሎ ያንብብ? ማን ላይክ ያርግለት? ማን ሼር ያርግለት? ለራሱ ንግድ ነው ይሄ ነገር። ወደ ቀልባችን ስንመለስ ይሄ ነገር ለማንም የማይጠቅም ብለን ስናስብ ሰላሙም ይመጣል፣ ልማቱም ይመጣል፣ አንድነቱም ይመጣል። መንግስትም ከስተቱ ይማራል። ማለት መንግስት ማመን አለበት። አሁን እኮ ቅድም ለማንሳት ሞክር ያለው ኢትዮጵያ ውስጥ ባለው ነባራዊ ሁኔታ ሁሉም ትክክል ነው፣ መንግስትም ትክክል ነው፣ ታጣቂውም ትክክል ነው፣ ሁሉም ትክክል ነው። ግን ሁሉም ትክክል አለ። ይሄ ችግር ሲገባ ነው ሁሉም ነገሮች። ለምን አገር ማለት አንቺ የሰውነት ክፍል አለ። ጆሮሽን እዚህ ጋር የሚያመኝ ከሆነ እዚህ ጋር የሚያመኛል አይደል እንዴ? በዚህ ነው አገር የሚመስለው። ጆሮ እየተቆረጠ እኔ የማይሰማኝ ከሆነ ሆነ ብሔር ውስጥ ተሸጉጫለሁ ማለት ነው። ግን ብሔሩን እየነገርኩበት ነው እንጂ የሀብት ምንጭ እያደረኩ ነው እንጂ ብሔሩን እየጠቀምኩት አይደለም። እንደ ሀገር ስናስብ አሁን የኢትዮጵያ ሕዝብ ትልቅ ችግር ውስጥ ነው ያለው። አንደኛ ሰላም የለም፣ ሁለተኛ ምግብ የለም። ደሞዝሽ መሬት ነው፣ ወጪ ሰማይ ነው። ይሄ ከየት መጣ? ፖለቲካው ካልታረመ እንደ ሀገር አንቀጥልም። ስለዚህ መንግስትም እንደ መንግስት ለመቀጠል ከፈለገ፣ ተቃዋሚ ፓርቲዎችን በሰላማዊ መንገድ ለመታገል ከፈለጉ፣ ታጣቂዎቹ ደግሞ የምንታገለው ለህዝብ ነው ካሉ የህዝብ ጥያቄ መንግስት መመለስ አለበት። ሶስት ጊዜ ነው የምናገረው። የህዝብ ጥያቄ ካልተመለሰ ታጣቂ የአማራ ክልል ታጣቂ በየቀኑ ነው የሚጨምር የሚሄደው። የመንግስት የህዝብን ጥያቄ መንግስት ከመለሰ ግን እኔ ለምሳሌ የአማራ ህልን ጥያቄ መንግስት ከመለሰ ወይም ሌሎችን ጥያቄ መንግስት ከመለሰ ለምሳሌ የአማራ ክልል አንሳለች። የአማራ ህዝብ ጥያቄዎች አሉት። 27 ዓመት ጀምሮ የተጠየቁ ጥያቄዎች አሉት። አንድም ጥያቄ አልተመለሰለትም። ሁሉም ጥያቄዎች ከተመለሱለት ከዛ በኋላ ፋኖ እዋጋለሁ ቢል እኔ ሂጅ ፋኖ እዋጋለሁ። ይህ ቃሌ ነው ዛሬ የምናገረው ማለት ነው። ስለዚህ መጀመሪያ የኛን መንግስት የራሱን ክፍተት ሲሞላ፣ ሌላውም የራሱን ክፍተት ሲሞላ ነው ለውጥ የሚመጣው እንጂ 24 ሰዓት ዝም ብለህ ሚዲያ ፍጆታ ስለ ሰላም ብናወራ፣ ሰላም ሳይኖር ስለ ሰላም፣ ልማት ሳይኖር ስለ ልማት ብናወራ የዓለም ህዝብ እየሳቀብን ያለ። አሁን እኮ ኢትዮጵያ እኮ የአንድ የትኛውም ዜጋ እኮ ኢትዮጵያ ሂድ ብት እኮ አይሄድም እኮ ኢትዮጵያ ሲባል ሰምታችኋል። ጎግል አንደኛ እኮ ሰርች የደረገው ኢትዮጵያ የሚለው ስም ነው።
ለምን ኢትዮጵያ የትናት የሚለው ነገር እያንዳንዱ ህዝብ ተጨንቋል ማለት ነው። ይሄ ራሱ ያሳፍራል። እኛ ያደዋ ልጆች ነን፣ በቅርቡም የአባይ ልጆች ነን። ነገር ግን እኛ ቅድ ባለፈው ብዬ ያለው ጸረ አደዋና ጸረ አባይ ልጆች ነን። አሁን ያለነው ትውልድ በተለይ ተጠያቂን ብዬ ነው የማስበው። የሚቀጥለው ትውልድ ይጠይቀናል። የሚቀጥለው ትውልድ በማያውቀው ታሪክ መጠየቅ የለበትም፣ መጨፍጨፍ የለበትም። ይሄ ፖለቲካ ቃሉን መናገር ይከብደኛል። አሁን ያለው የፖለቲካ ውድ መስተካከል አለበት። ካልተስተካከለ ሀገርም አይቀጥልም፣ መንግስትም አይቀጥልም። የሚቀጥልም የለም መስሏቸው ከሆነ እኛ እንደዚህ ነን፣ እኛ የበላይ ነን፣ እኛ በታች የሚባለው ነገር የሚሰራበት አሁን 21ኛው ክፍለ ዘመን ላይ ያለ ነው። እንደ ሰው ስናስብ ዓለም አቀፍ የጂኦፖለቲክሱን ስንረዳ ብቻ ነው እንደ ሀገር መቀጠለው ከሆነ እንጂ ስለ ሰላም እያወራን ሰላም በሌለበት ሰዓት እየተራም ስለ ምግብ የምናወራ ከሆነ ይሄ የፖለቲካ ንግድ ነው ማለት ነው። ሰላም እንዲመጣ የአማራ ክልል ወይም የፋኖ ጥያቄዎች መንግስት መመለስ አለበት እያልከኝ ያለውና ሰሞኑን እንግዲህ እየተደረገ ያለው ድርድር መንግስት የፋኖን ወይም የአማራ ክልልን ጥያቄ ከመለሰ ሰላም ይወርዳል እያልን ነው አይደል? የነሱም ጥያቄያችን ይመለስልን፣ አንተም በተደጋጋሚ ያልከው አማራ ክልል 27 ዓመት ያልተመለሰ ጥያቄ አለው። ያ ጥያቄ ከተመለሰ በመላው ሀገሪቱ ሰላም ይወርዳል። አሁን የምናየው ጦርነቱም እርስ በርስ መፋጨቱም የሰው መገዳደሉም መታገቱም የተለያዩ የምናያቸውን የኑሮ ውድነት በሙሉ ሊረግብ ይችላል እያልከኝ ነው። አማራ ክልል የጠየቀው ጥያቄ መንግስት ሊመልስ ያልቻለው ምንድን ነው? ምንድን ነው ያገተው? ያ ከሆነ ችግሩ እንቅፋቱ ያ ከሆነ ለምን መቀረፍ አልቻለውም? ጥያቄያቸው ምን ቢሆን ነው? ምን ያህልስ ቢከብድ ነው የሚል የብዙሀን ጥያቄ ነው። እና ይህን ጥያቄ እናንሳና ውይይታችንን ሰብሰብ ብናደርገው። እሺ፣ እንደኔ እስከማውቀው መጀመሪያም ችግሩ የተፈጠረው ከአማራ ፋኖ ጋር ነገሮች ካረር የጀመሩት አንዲት ነገር ናት፣ ሌላ አይደለም። ትጥቅ አውርዱ የምትለዋ ናት። እና እዛ ላይ ሰም ፊሺ የሆነ ነገር ስለነበረ ነው። ለምሳሌ መጀመሪያ ላይ ልዩ ኃይሉ አይፈርስም ነበረ፣ በኋላ ላይ ልዩ ኃይሉ ይፈርስ ተብሎ እኔ በወቅቱ እዛ ባህር ዳር ስለነበርኩ ልዩ ኃይሉ እየፈረሰ እማቁ አንድ ሰውም መሳሪያ እየመለሱ ወደ ቤታችሁ የምትሄዱ ወደ ቤታችሁ ሂዱ፣ የቀራችሁ ደግሞ ከፈለጋችሁ ማረሚያ ቤቶች ምናምን ፖሊስ ምናምን ላይ መሰማራት ትችላላችሁ ተብሎ ተበተነ ማለት ነው። እዛ ፖይንት ላይ ህዝብ ጋር ተማምኖ በትክክለኛው መንገድ በመንግስት ቢያደርገው የማይስማሙ ጥቂት ሰዎች ቢኖሩ እንኳን በቀላሉ ይታፈን ነበር። መንግስት ግን ያኔ ያሰበው ምን ብሎ ነው? እነዚህ ቀላል ናቸው፣ በሳምንቱ አፍዬ አግቼ ምን ብዬ ጸጥ አረጋቸዋለሁ ብሎ ማሰቡ ነው። ትቢተኝነቱ ነው። ቀለል አድርጎ ስላየው ፌር መሆን መጫወት አልፈለገም። በፌርነስ ከሆነ ህዝቡ ሲያምንበት፣ ታጣቂውም ሲያምንበት ተስማምተን የፈጀውን ጊዜ አመት ሙሉ ስንወያዩ ውለን ስንስማማ ነው የሚተገበረው ቢል ኖሮ የሁሉ ችግር ውስጥ አይገባም። እንደ እስከማውቀው ድረስ ፋኖ የተለየ ጥያቄ የለው። አንገደል፣ በየሀገሩ ላይ በየከተማው ላይ ህዝቡ አይገደል፣ አማራ አይገደል። ለዚህ መንግስት ምላሽ እንትን ያርግ፣ ከለላ ያርግ። ህዝባችን በየቦታው የተገደለ ነው። ህዝባችን ፕሮቴክሽን ያርግ። ከዛ ደግሞ ይሄ ፕሮቴክሽኑ ሳትስፋይ እስከሚያደርግ ድረስ እኛ ጥቃን ፈታም ዛት ሴት በቃ ከትግራይ ጋር ያለው ስጋት ስላለን በዚህም በሆነ ሸል እየገባ ጣዬ የምትባል ከተማን 8 ጊዜ ከዛም በላይ ሊሆን ይችላል አሁን ያለውን አብዴት አላውቅም፣ እየገባ ከተማን እየዘረፈ ህዝብ እየገደለ ስለሆነ አንፈታም ነው ያለው። ፌር ጥያቄ ነው ያነሳው። ፕሪኮንዲሽኑ የዛን የነበረው ነገር በቃ ሰላም ከሆነ እንፈታለን ነው። እኛም ነጋዴዎችን ገብተን መነገር ነው የምንፈልገው፣ ተማሪዎችን መማር ነው የምንፈልገው፣ እንደዚህ መሳሪያ ይዘን ጫካ መቀመጥ አንፈልግም ነው ያሉት። ሲምፕል ጥያቄ ነው። ያኔ መንግስት ያሰበው ቀላለው ነው የታዩት። አንዴ በድሮን ጠቅለል አድርጌ ድምድም እንቋጣት ትቼ ጸጥ አረጋቸዋለሁ፣ የሳምንት ስራ ነው የወር ስራ ነው ብሎ ነው የገባበት። አንፎርቹኔትሊ ያው ውስጥ 2 ዓመት ሊሆነው መሰለኝ፣ 2 ዓመት ወር 1 ዓመት ከምናምን ሆነው እና ሌላ የሆነ ግን አላቅም የሚጠይቁት ስልጣን ይሰጠን ኦሮሚያን እኛ እናስተዳድር ብለው ሊሆን ይችላል። ኦነግ ሸኔ ላይ ከበደው አይዶ ነው እንደዚ አይነት ስለሰማው ማለት ነው ሊሆን ይችላል። ለመንግስት ለመስጠት የማይሆነውን ነገር እኔ ጋር ሰው ጋር ተጣልቼ ብደራደር እና የሚጠይቀኝ ግን ሚስቴን ስጠኝ ከሆነ በቃ ያ ድርድር ሴትል አላደርግም። አንተ ተስማማሽ በል ብባልም አልልም። ምናልባት ኦነግ ሸኔ ጋር ይከበደው ለዛ ሊሆን ይችላል። አማራ ፋኖ ጋር ስንመጣ ግን እንደዚህ አይነት ጥያቄ የለም። ሰላም አድርጉልን፣ እኛ ስልጣን መረሳሪያ ምንልሳለን ነው እናስረክባለን ነው። ሌላ ጥያቄ ያላቸው ብዬ አላስብም እስከማውቀው ድረስ። እስካሁን ሪሰንት ያለውን አብዴታቸውን ስለማላቅ እስከማውቀው ድረስ ግን ስልጣን መጀመሪያ ግጭቱም የተጀመረው ትጥቅ ፍቱ፣ እነሱ ደግሞ ትጥቅ ምንፈታው እንዲህ ሲሟላ ነው። በቃ ሌላ ነገር የለውም። ሄዶ ከተማ አልዘረፈም፣ ሄዶ የሆነ
ባንኮች ካልዘረፉ አላ የሚሉ ተቆጣጥሯቸው የነበሩ ቦታዎች ላይ ራሱ ምሳሌ የሚሆን ነገር ነው። አንድ ሰው ሳይጎዳ ሳይበደል፣ ባንክ ሳይዘረፍ፣ ቤተክርስቲያን ሳይዘረፍ ነው እኛ ቀለል ኮኔ ሄጃለኝ። ውሃት ከአማራ ክልል ወጥቶ ቆቦ ሲደርስ በነጌታው እኔ ቆቦ ደርሻለኝ። እሑድ ዕለት ጦርነቱ እንትን አለቀ ተባለ፣ እኛ ሰኞ ዕለት ቆቦ ነበር። እንደ እያንዳንዱ ሆስፒታል እንዳለ እንዳይሆኑ ዱቄት አድርገውት ነው ማየውን ቦታ እየተጸዳሉ ሆቴሉን ምኑን መውሰድ ያልቻሉትን ድምፅ ማቅ ነው። እንደዛ አላረገ እንኳን ነው ለመደላደር የሚከብደው ምንድን ነው? ምን ያደረገው ነገር አለ? የማይታረም ይቅር የማይባል ስተት እና እንደኔ ቀላል ጥያቄ ነው የጠየቁት። ለመስማማት የሚመች ነው ለማስታረቅም የሚመች ነው ብዬ ነው የማስበው። በዚህ አጋጣሚ ጦርነቱ ወይም ግጭቱ ወደ 11 ወራቶችን ነው እያስቆጠረ ያለው እና አንድ አመት ሊሞላው ትንሽ ነው የቀረው። ሁለት አመት ያልነው ይስተካከልልን በሚል ቀጣይ ያንተን ሀሳብ ደግሞ እንስማ። አመሰግናለሁ። ወደ ጥያቄው ከመግባቴ በፊት እንግዲህ ኢትዮጵያ ውስጥ ሁላችንም እንደምናውቀው ስለ ታጣቂ ስናወራ ቲፒኤልኤፍ አለ፣ ፋኖ አለ፣ ኦላ አለ። ግን ምንድን ነው ልዩነታቸው ወይስ እና አንድነታቸው የሚሆን ነገር ማየት ያለብን ይመስለኛል። ለምሳሌ ቲፒኤልኤፍን ስናየው ከአላማቸው አንጻር ቲፒኤልኤፍ 17 ዓመት ጫካ ነበር። ከዛ በኋላ ኦፒዶን ማን ነው ብአዴን ኦፒዶን በማቀላቀል እንደውም ሌሎችን ከሻዕቢያ ጋር ሲወጋ ማለት ነው። አላማው ምንድን ነበረ? አንድ ኢትዮጵያን መቶ ዓመትና ከዛ በላይ መምራት፣ ይህ ካልተሳካ ደግሞ ታላቋን ትግራይ መመስረት። አንቀጽ 39 የፈጠረው ለዛ ነው። ለዚህ ሲባል ነው ክልል ልዩ ኃይል የፈጠረው ቲፒኤልኤፍ ነው፣ ማንም አንድ የፈጠረው። ሌላው አላማቸውን ተናገርኩ አይደል? አላማቸው የቲፒኤልኤፍ አላማ ኢትዮጵያን ሺህ ዓመት ወይም መቶ ዓመት መግዛት ነው። ይህ ካልተሳካ ደግሞ መገንጠል ነው። ሞክሯል። የሰሜኑ ጦርነት አንደኛው ያለመገንጠል የነበረበት ጥያቄ ነው። ሌላው ደግሞ ስለ ኦላ እናንሳ። ኦላ እንግዲህ ኦላ ስንል የፖለቲካ ክንፍ አለ፣ ኦነግ ማለታችን ነው። 50 ዓመት ታግሏል። አላማው ኢትዮጵያን ለመምራት አይደለም። ኢትዮጵያን ኦሮሞውያን ኦሮሞን ከኢትዮጵያ ለመገንጠል ኢትዮጵያ የምትባል ሀገር እኛ አናቅም፣ ታላቋን ኦሮሚያ እንመሰርታለን ብለው ነው። 50 ዓመት ታግለዋል፣ ግን አንድም ወረዳ አልመሩም። አሁንም እየታገሉ ያሉት ኦላ ታላቋን ኦሮሚያ ለመመስረት ወይም ከኢትዮጵያ ለመገንጠል ነው። ፋኖ ጋር ስንል ደግሞ ፋኖ በነገራችን ላይ ፋኖ ስንል የኢትዮጵያ ሕዝብ ፋኖ ነው የማስበው ነው። እንደ አማራ ማህበረሰብ ደግሞ መገለጫው ነው። ፋኖ ትጥቅ ከገባ ቅድም እንዳልሸው አንቺ 11 ወር 12 ወር አንድ አመት አካባቢ ነው። ምንድን ነው አላማ? ወደ ችግር ወደ ትጥቅስ ለምን ገባ የሚለው ቅድም የተነሳው ነው። ስህተት ተፈጥሯል። ስህተቱን የፈጠረው የክልሉ መንግስት ነው ብያለሁ። ስህተቱ ለምን ተፈጠረ? ቲፒኤልኤፍ ታጥቆ እንደውም ሸኔ በዚህ ወጋለው በዛ ቲፒኤልኤፍ ወጋለው እያለው ማህበረሰቡ ትጥቅን አስረክብትዩ። ይሄ ማንም ሰው የማያደርገው ነገር ነው። ይሄ ማንም ሰው የሆነ የሚያስቡ ነው። ግን እንደ ሀገር የትኛውም ሀገር አንድ ናሽናል አርሚ ነው ያለው። እኔ አሁን ክልል ልዩ ኃይል የሚባለው ነገር እኔ አልደግፍም። ክልል ልዩ ኃይል መፍረስ አለበት ከሚለው አንዱ ነው። ነገር ግን የአማራ ክልል ልዩ ኃይል ሲፈርስ የአማራ ህዝብ ጥያቄ መመለስ አለባቸው። የአማራ ህዝብ ብዙ የጸጥታ ችግር አለበት፣ ብዙ ጥያቄዎች አለበት። እነዚያ ጥያቄዎች ሳይመለሱ የአማራን ታጣቂዎች ትጥቅ ፍቱ ማለት አግባብ ነው ብዬ አላስብም። ስለዚህ ጥያቄዎቹ ምንድን ናቸው ወደሚለው ነው ወደዛ መተማመን የለም። አሁን ትልቁ ችግር እንደ ሀገር በመንግስት እና በታጣቂዎች መካከል ወይም በህዝብ መካከል መተማመን የለም። ለምሳሌ ልዩ ኃይል አማራ ክልል ፈረሰ፣ ወደ መከላከያ ተቀላቀለ እንበል እና ቲፒኤልኤፍ አማራ ክልል መልሶ ቢወር ምንድነው? ማነው የሚዋጋል? መከላከያ ተዋግቷል ባለፈው። ግን አሁን ደግሞ ክልሉ የራሱ ታጣቂ ባለመኖሩ እንደ ክልል ፖለቲካችን የብሔር ፖለቲካ እንደመሆኑ መጠን እንደ ክልል ደግሞ መደራጀት አለብሽ። ይሄ በሽታ የብሔር ፖለቲካ እስካለ ድረስ በሽታ ውስጥ ነው ያለ። ይሄ ደግሞ ክልልሽ ደግሞ ስጋት አለብን። ስለዚህ በእነዚህ ችግሮች ፋኖ ጫካ ገብቷል። ግን የፋኖ ዓላማ ምንድን ነው የሚለው ከአንዳንዶቹ ከቲፒኤልኤፍ ጋር ከኦላ ሚሽን ጋር ሲያገናኙ ታያለው። እኔ ኦላ ለምን ያንዳንዶቹ ሲናገሩ ኦላ ቅድም እንዳልኩሽ ኢትዮጵያ የምትባል ሀገር አልፈልግም የራሴ ኦሮሚያን መሰረት ነው የሚለው። ይሄ ለኦሮሞ ህዝብ ለኢትዮጵያ ህዝብ አይጠቅምም። ቲፒኤልኤፍም ኢትዮጵያ የምትባል ሀገር ወይን የመራት አለው ካልሆነ ደግሞ የራሴን ሀገር መሰረት አለ የሚለው። ፋኖ ደግሞ መነሻችን አማራ መድረሻችን ኢትዮጵያ ነው የሚለው። ቢያንስ ኢትዮጵያ የሚል ስም አለ እነሱ ጋር። ይህንን መካድ የለብን። ሁሉም ኢትዮጵያን እናፈርሳለን ብሎ ነው የታገሉት። ፋኖ ደግሞ መነሻችን አማራ መድረሻችን ኢትዮጵያ ነው ብለዋል። ይህን ስል የፋኖን ትጥቅ ትግል እየደገፍኩኝ አይደለም። በትጥቅ ትግል በጦርነት የሚፈታ ችግር የለም። መንግስትና ፋኖ ሺህ ዓመት ይዋጋሉ እንጂ አንድ ምንም የትኛው ማከል መንግስት የሚያሸንፍም መከማን ነው ፋኖ የሚያሸንፍም። የአማራ ህዝብ ጥያቄዎች መፈታት ሲችሉ አማራ ክልል ወይም እንደ ኢትዮጵያ ሰላም ይኖራል። ለምን ስለ አማራ ህዝብ ስናወራ ስለ አማራ ክልል ብቻ አይደለም። በቃ በሚሊዮን የሚቆጠር ህዝብ ከክልል ውጭ ይኖራል። ይህ ህዝብ ማለታችን ነው። የአማራ ህዝብ ጥያቄ እንደውም አብዛኛው ጥያቄ ከክልሉ ውጭ ያሉ ናቸው።
ምን ናቸው ላልሽኝ፣ ሁሌ የሚያነሳቸው ማንም የሚያነሳቸው የዓለም የተለያዩ መገናኛ ሚዲያዎች ሁሌ የሚያነሳቸው የአማራ ጥያቄዎች በጣም መሰረታዊ ጥያቄ ሶስት ናቸው። ቅድም ለማንሳት ተሞክሯል። አንዱ አትግደሉ ነው ያለው። ሰው እንግዲህ ሰው ሆኖ አትግደሉ ካለ እኔን አትግደሉ ማለት ሌላውም ሰው አይግደል ማለት ነው። ሌላ ቋንቋ አትግደሉ ማለት ይሄ ቅዱስ ጥያቄ ነው። ሌላው ደግሞ እኔ በክልል መደራጀትን ብዙም አልፈልገውም፣ ግን ክልል መደራጀት እስካለ ድረስ ደግሞ በማንነቴ ወልቃይትና ራያ ሌሎች ጥያቄዎችም አሉ። በማንነቴ እየተገደልኩ ስለሆነ ይሄ ቦታ የራሴ ቦታ ነው፣ በህግ ይጽናልኝ ያለ ቲፒኤልኤፍ ወልቃይትና ራያን ከህገ መንግስት በፊት ነው የወሰደው፣ በጉልበት ነው የወሰደው። አማራ ክልል ደግሞ በነበረው በሰሜን ጦርነት በጉልበት ተመልሰዋል። ግን በጉልበት እንያዝ አልተባለም። መንግስት ባመጣው አቅጣጫ በፕሪቶሪያው ስምምነት መሰረት በሪፈረንደም በህዝብ ድምፅ ይወሰን ተብሎ ይሄ ነገር ተቀብሏል። ህዝቡም እንደ አማራ ህዝብ እንደ ወልቃይት ራያም ተቀብሎታል። ነገር ግን ወደ ተግባር ስቴጅ ቲፒኤልኤፍ ከነ ሚኒሻው ገብቷል፣ ራያን ተቆጣጥሯል። አሁን ደግሞ ሰሞኑን ጠለምትና ማይጠብሪ ገብቷል። ወልቃይትንም እንደማይቆጣጠር ምንም ማስረጃ የለሽ። የኢትዮጵያን ፖለቲካ ለሚያቅሰው የሸውራራ ፖለቲካ ስለሆነ ምንም መገመት አትችል። ስለዚህ ህዝብ አሁን ጥያቄ እየጠየቀ ነው ያለው። ጥያቄውም ደግሞ የያዛቸው ራሱ ድሎች ራሱ ወልቃይትና ራያ በቃ ተመልሷል፣ ከአሁን በኋላ በማንነት በራስ መስተዳደር እመራለሁ ብለው ተስፋ አድርጎ እነሱም እያመለጡት ነው። ይህ ህዝብ አሁን በመንግስት ላይ መጠራጠር ተፈጠረ ማለት ነው። ይህ መጠራጠር ደግሞ ከፋኖ ጋር የሚገናኝ ነው። ፋኖ ከመንግስት ጋር መደራደር አለበት። በነገራችን ላይ ይሄ ድርድር ኢኒሽቲቭ የመጣው ከመንግስት ነው። መንግስት መደራደር ከፈለገ ይሄ እኮ መልካም ነገር ነው። አንዳንድ ሰዎች እንደ ከመሸነፍ ጋር ያገናኙታል። የሰው ልጅ ካዳንሽ መሸነፍ እኮ መልካም ነገር ነው፣ ችግር የለውም። በጦርነት ውጊያ ልታሸንፍ ትችላለች፣ በጦርነት ግን ማሸነፍ ሊከብድ ይችላል። ከቲፒኤልኤፍ ጋር በውጊያ አሸንፈናል፣ በጦርነት ግን ፖለቲካ ነው። ጦርነት ስንል ፖለቲካ ነው። በፖለቲካ ቲፒኤልኤፍ አሸንፏል። ያንን ሁሉ እጅግ ዘግናኝ ወንጀል ፈጽሞ ዛሬም ፓርቲ ነው፣ ብቸኛው ታጣቂ ፓርቲ ነው ባለ። ይሄ የትልቅ ድል ነው። በኢትዮጵያ ፖለቲካ ታሪክ እንደ ቲፒኤልኤፍ ስኬታማ ፓርቲ አለ ብዬ አላስብም። ለምን? ወንጀለኛ ፓርቲ የሆነበት የመጀመሪያው ሀገራችን ኢትዮጵያ ብቻ እስከሆነች ድረስ። አማራ ክልል ያለው ችግር በምን መፈታት አለበት? ለምን? በውይይት። ውይይቱ እንደት ነው የሚለው ፋኖ ለአማራ ህዝብ ነው የምታገለው ብሎ ጫካ እስከገባ ድረስ የአማራ ህዝብ ጥያቄዎችን ያውቃቸዋል፣ በደንብ ያውቃቸዋል። እነዚያ ጥያቄዎችን ለድርድር ማቅረብ ነው። መንግስት ደግሞ እነዚያን ጥያቄዎችን ደግሞ ምንም ሳያወላዳ መመለስ አለበት። መቼና እንዴት ነው የሚለው በአጭር ጊዜ የሚመለሳለ፣ በረጅም ጊዜ የሚመለሳለ። ጥያቄዎቹ ቅድም እንዳልኩ ሶስት ናቸው። አንደኛ በማንነት ትግደሉ ነው። ሁለተኛ የተሳሳቱ ትርክት በማንነት ማለት በተለያዩ በተለይ ኦሮሚያ ክልል ሲገደሉ የነበረው በትርክት ነው። በዚህ በተለይ ካኑ ሊቃ በተገናኘ አማራ በምኒልክ ዘመን ጡት ቆርጧል በሚለው የውሸት ትርክት በታሪክ የሌለ ትርክት ተፈጥሮ ህዝቡ በርካታ ችግሮች ደርሰውበታል። ሌላው ህገ መንግስቱ ነው። ሌሎች እነዚህ ልማት ጥያቄዎች ለአማራ ክልል ህዝብ ለአማራ ህዝብ በጣም ቅንጦት ጥያቄዎች ናቸው። ለምሳሌ በአጭር ጊዜ የሚመለሱ የማን ጥያቄዎች ወልቃይትና ራያ የምትመለከተ ፌዴሬሽን ምክር ቤት ስልጣን አለው፣ መመለስ ይችላል። በፕሪቶሪያ ስምምነት መሰረት በአጭር ጊዜ የሚመለሱ ናቸው። ሌላው እነዚህ የተሳሳቱ ትርክቶች፣ ያ ነገር ውሸት እንደሆነ የታሪክ ምሁራኖችም ጽፈዋል። ያን ነገር ለማህበረሰቡ እነዚህ ለኤሊቶች በተለይ ለሚያገዳድሉ የኦሮሞ ጽንፈኞች ማለት ነው፣ ሌሎችም በተለያዩ ክልሎች ይህን ነገር እንዲረዱት የማድረግና የውሸት ትርክትም ሆኑ የአኖሌ ሐውልትም እንዲነሳ የማድረግ ስራ ቢሰራ ዘላቂ ሰላም ይመጣል ብዬ አስባለሁ። ሌላው ደግሞ ህገ መንግስት ሲባል እንግዲህ በአጭር ጊዜ ዝም ብሎ የመጣ ህገ መንግስት እንዳለ መሆኑ መጠን በአጭር ጊዜ የሚፈታ ሲሆን በሀገራዊ ምክክር ኮሚሽኑ የሚፈታ ችግር ይሆናል፣ የሚፈታ መፍትሄ ይሆናል ማለት ነው። ለምን? ህገ መንግስቱ ለማሻሻል አንድ ክልል ብቻ የሚያሻሽለው አይደለም። የራሱ አሰራር አለው። ትንሽ ሊዘገይ ስለሚችል ይሄ ደግሞ በረጅም ጊዜ የሚፈታ መሆን አለበት። ሌሎችም በርካታ ጥያቄዎች አሉ። እነዚህ ጥያቄዎች ደግሞ ፋኖ አቅርቦ መንግስት ለመመለስ ሙከራ እንኳ ማሳየት አለበት። ቅድም ያልኩት የአማራ ጥያቄ 27 ዓመታቸው ያልኩት ሁሌ ይጠይቃል፣ ሁሌ ሰልፍ ይወጣል፣ መልስ የለም። አንድ ተማሪ ደግሞ ሁሌ መምህሩ እየጠየቀ የማይመልስለት ከሆነ እያስተማሩ አይደለም ማለት ነው። መምህሩ መምህር አይደለም ማለት ነው። ይሄ ከግንዛቤ መግባት አለበት እንጂ ፋኖ የአማራን ጥያቄ ያስመልሳለ ብሎ ሺህ ዓመት ይዋጋ፣ መንግስትም ደግሞ ሰላም አመጣለ ብሎ ሺህ ዓመት ይዋጋ፣ ሰላምም አይመጣም የአማራ ጥያቄም ይመልሳል ብዬ አላስብም። አሁን በ21ኛው ክፍለ ዘመን ላይ ያለ ነው። በውይይት ማመን አለበት። የአማራ ህዝብ ጥያቄ ሁሌም ባለፈው ብዬሻለሁ፣ ቅዱስ ጥያቄዎች ናቸው። ቅዱስ ጥያቄ መመለስ ደግሞ ቅዱስነትም መሆን ያስፈልጋል እንጂ ሁሌ የአማራ ጥያቄ እያለ እኛም እኮ ደበረን። ሁሌ የአማራ ህዝብ ጥያቄዎቹ አይመለሱም። ሁሌ ፋኖ፣ ሁሌ ሸኔ፣ ሁሌ ቲፒኤልኤፍ እያለ ማውራት የለብንም። አሁን አለም ሰልጥ ነው። እኛ ግን የሰው ልጅ መገኛ የነበር ነው፣ የሰው ልጆች ማፍሪያ የሆነ ነው። ይሄ ጥቁር ታሪክ ነው። እኔ በታሪክ አፍራለሁ። እውነት ለመናገር ምንም ታሪክ የለኝም። ነው በእኔ ታሪክ የህዝብ እንደ ማን ህዝብ በማኑ ተጨፍጭፎ በሃይማኖቱ በቋንቋ እየተጨፈጨፈ ወይም የመኖር መብቱ አደጋ ላይ ሆኖ እኔ እንደ ዜጋ በአሁን ባለው ትውልድ ላይ ኩራት አይሰማኝም። ምን ማለት እያፈርኩ ነው የምኖረው።
ለማለት ነው አመሰግናለሁ። እሺ እኔም በጣም አመሰግናለሁኝ። ምናልባት ቀረ የሚባል ሐሳብ ካለ እሱን ጨመርና አድርግና እናጠቃለን። እንግዳው ዳንተ ለምጣ። አዎ ያው ብዙ ነገር ስላለ አሁን ብዙ ነገር ስላወራው እዚህ ላይ ለመጨመር ይከብደኛል። ግን አንድ ነጥብ ላይ ብቻ የአማራ ጥያቄ የጥልስ ጥያቄ ነው ብላለሁ። ኦፍ ኮርስ በጣም ጥሩ የሚመጥነው ጥያቄ ነው። አገል ዘጻን ያደረከው ታንክ ዩ። ግን እንደው በቴክኒካሊ ደግሞ በተርሙ እናስቀምጣለን። ዲሞክራሲያዊ ብቻ አይደለም ኢቭን ሰብአዊ መብት ነው እየጠየቃለሁ። ሰብአዊ መብት ማለት ኢትዮጵያ በደርግ ጊዜ የነበረች ዲክታቶሪያል የሆነ አገዛዝ ሊኖር ይችላል፣ ንጉሳዊ ዘውዳ ውስጥ የነበርንበት፣ በዚህ ሁሉ ላይ ዲሞክራሲ መብት በተለያየ መንገድ ዲፋይን ተደርጎ የተቀመጠበት የተከበረበት መጠን ልክ ሊኖረው ይችላል። ሰው በነፃነት መግለጽ ምናምናም ብለን የዲሞክራሲያዊ መብቶች አሉ። የሀገሪቱ የዲሞክራሲያዊ ሌቭል ከፍ ባለ ቁጥር ከፍ ያሉ የዲሞክራሲያዊ መብቶችን ማክበር ሊመጣ ይችላል። አሁን እኛ ግን ወርደን ያለን ማክበር እያቃተን ያለው መንግስት እየደፈጠጠው ያለው ሰብአዊ መብት ነው። ሰው አሁን አንተ እንኳን ወሎ መሄድ አልችልም ሀገሬ ብለሃል። ሰው የመኖር መብት ነው እየተገፈፈ ያለው። በተለይ አማራ ላይ ስትሆን አማራ ስለሆነ መኖር አይችልም፣ መነገድ አይችልም፣ መውጣት አይችልም። በማንነት ላይ ሲሆን በጣም የሚደብር ነገር ይብል አንተ የማታምንበትም ነገር ሊሆን ይችላል። ግን ለአማራ ስለሆንኩ በሚል ማንነት ነው። እሱ ደግሞ ፈልግ ያመጣው አይደለም ትገደላል። ሙስሊሞች ተመርጠው የሚገደሉበት ላይ አንተ ሀገር አማን ነው ብለህ ወደ ስራ እየወጣ ሙስሊም በማንነትህ ላይ ተመስርቶ ልትገደል ትችላለህ። እና መንግስት አሁን በተለይ የሰብአዊ መብት መከበር አለ ቢያንስ ሚኒመም ዲሞክራሲ አፈን አይኑር፣ ሀሳብ መግለጽ አይኑር። ሌሎችም ነገሮች ቅንጦት ሊሆኑ ይችሉ ይሆናል። ሚኒመም ግን ሰብአዊ መብት መከበር አለ ያለመደብደ እዚህ አሁን እኔ ያለሁበት ሀገር ባዳ ነኝ። መንገድ ላይ አንዱ ልደብድብ ቢለኝ ፖሊስ አንጠልጥሎ ነው ይዞት የሚሄድ። ማንም ጫፌን አይንቀውም። እኔም ብቻ አይደለም ህጻናት ይሁኑ ሴቶች ይሁኑ መንገድ ላይ ቢወጡ ለምን ሰብአዊ መብት ይከበራል? የፈለገ ቢሆን ለምን ኤምሬት የሀገሩ ዜጋ አይሆንም? እኔን መብት አይነካማን። ሌላ ባንግላዴሽ ሁሉ ፊሊፒን ወይም ኢትዮጵያዊ እኔን እንዲህ ጫፌን መንካት አይችልም። ሰብአዊ መብት በጣም ይከበራል። እኛ ጋር ቢያንስ እሷ ሚኒመም ዋን ዲሞክራሲያዊ ሀሳብ ልዩነትን መግለጽ አለመቻል ብትታፈን ችግር የለውም። ሰብአዊ መብት እየተከበረ አይደለም። እና የአማራ ህዝብ ጥያቄ ሰብአዊ መብት ይከበርልኝ እና ጥሩ አድርገህ ገልጸኸዋል። በጣም ነው የማመሰግንህ ሀሳቦችን እየመጣ ስለምታካፍለን እና እኛ ቢያንስ ሌሎችም ስለ ሰላም ማውራት አለባቸው ብቻ ሳይሆን እኛም እንደዚህ ስለ ሰላም ማውራት ጀማሪዎች መሆን አለብን። ሌላው ሰው አያወራም ካልን እኛ ቢያንስ ሰላም ሊመጣ የሚችለው መንግስት እነዚህ መንገዶች ሲከተል ነው ብለን ሰላም ሊመጣ የሚችልባቸው መንገዶች ነው እያወራን ያለ ነው እና ይህንን ስለምናደርግ እና አብረን ከጎናችን ስለሆን ደግሞ በጣም እጅግ አድርጌ አመሰግናለሁ። በጣም ብዙ ያሰብክባቸው ሀሳቦች ነው ዝም ብለህ አይደለም ውስጥ ጥልቅ ያለው ስለ ኢትዮጵያ ጉዳይ ብለህ ስለምትብሰለሰል ስለምታነብ ስለምታስብ ነው። ችግራችን እዚህ ጋር ነው እዚህ ጋር ነው የሚለው ነገር ተንትን ያቀረብከው እና ስለ ሀገራችን ሁላችን እንደዚህ ግድ ብሎ ልናወራ ይገባል እና ለምታደርገው አስተዋጽኦ ለሀገራችን ሀሳብን በመደገፍ በጣም እጅግ አድርጌ ላመሰግንና አክብሮቴን ልገልጽልህ እፈልጋለሁ። በዚህ አጋጣሚ አመሰግናለሁ። እኛም በጣም እናመሰግናለን። በመጨረሻ የምትለው ነገር አለ? በመጨረሻ ስገባም ያረፉ ነገር ነበር። የእኛ ቲቪን እጅግ አድርጌ አመሰግናለሁ። እኔ ስለ ሀገሬ በነፃነት ስማወራበት ሚዲያ በመሆኑ እጅግ አድርጌ አመሰግናለሁ። ይህን የማመሰግነው ደግሞ ይህን እድል አታገኝ ለሚዲያ ላይ አሁን ኢትዮጵያ ችግር ላይ ነው ያለችው። ኢትዮጵያ የሚያስፈልጋት አሁን ስለ ሰላም ስለ ኢትዮጵያ ችግሮች የሚፈቱ ሚዲያ ነው እንጂ ዝም ብሎ ማንም ሰካራም እያመጣ የሆነ ምንድነው ጆክ ማውራት አይደለም። ለማንም አይጠቅም። እንተዛዘባለን እኮ ይሄ ነገር እኮ ያልፋል። ይሄ እኮ የሚቀጥል አይደለም። ነገ ማንም ሚዲያ ስለምን ስለሚያወራ ያወራ ነበር ብሎ የሚቀጥለው ትውልድ ወይም እኛም ራሱ የምንወቃቀስበት ጊዜ ቅርብ ነው፣ ሩቅ አይደለም። እና ላመሰግን እፈልጋለሁ። ሌላው ቅድም እሱ ለማንሳት ሞክሯል ሰብአዊነት መብት አለው። ሰብአዊ መብት ኢትዮጵያ ውስጥ አሁን ስለ ሰብአዊነት መብት ለማውራትም በጣም ለማውራትም የለም። ሰብአዊ መብት ተቋማቶች አሉ። በነገራችን ላይ ስማኩን እናመሰግን እንፈልጋለን። እየታገለ ነው፣ መንግስታዊ ተቋም ነው፣ ግን ከመቼም ጊዜ በላይ እየታገለ ነው። የሚታገለው ደግሞ እየታሰረ ነው። ብዙ ችግሮች እየደረሱብን ነው እና ያሉት ተቋማት አሁንም ብናመሰግን ጥሩ ነው። ደካሞቹ እንዳሉ ሁሉ ጠንካሮቹም አሉ። ስለ ሰብአዊ መብት ስናወራ ኢትዮጵያ ውስጥ አሁን የኢትዮጵያ ህዝብ እንደ ህዝብ እንደ ሀገሩ ኢትዮጵያ እንደሚላት ሀገሩ እየኖረ ሳይሆን እንደ ሁለተኛ ዜጋ ተዋርዶ እየኖረ ያለ ማህበረሰብ ነው ያለው። ይሄ ደግሞ እያንዳንዳችን እኔንም ጨምሮ ቅድም ነገር ሻል ሀገር የመሄድ አልቻልኩም ራሴ ሀገር መንቀሳቀስ ያልቻልኩ
ምን ስለ ሀገር ነው መስለም ለምድ ማውራት ማውራትም ያስፈልጋል ብዬ አላስብም። ስለዚህ ለሚከተለው ሀገር ተዋርደናል ለሚከተለው ውይይታችን ሰብአዊ መብትና ዲሞክራሲ በኢትዮጵያ እምን ደረጃ እየደረሰ ነው የሚለውን አንስተን ብንወያይ መልካም ይመስለኛል። አይሻልም? አሁን ባጭሩ ግርድፍድፍ አድርገነው ከመናልፍ ራሱን ይዘን ምን አይነት ሰብአዊ መብቶች ተካሂዱ? የማን ሰብአዊ መብት ጎደለ? ዲሞክራሲስ ምን ድረስ ነው ያለው? ብዙ ሰዎች በመናገር በመግጠም በመጻፍ በመስፈን እየታሰሩ ነው ያሉት። ያንን ነገር አንስተን እንወያይበታለን የሚል እምነት አለኝ። በዚህ ቀጠሮ እንለያይ። እጅግ በጣም ነው የማመሰግነው እንግዳ ወርቅ ገበየው ከዱባይ፣ አንተ ከዚሁ ከአዲስ አበባ፣ እኔም ከኛ ቲቪ ስቱዲዮ አንድ ላይ ሆነን ይህንን የመሰለ ውይይት አድርገናል። ሁለታችሁም ከተለያየ አቅጣጫ እንዲገብተን አንድ ሆነን እንዲህ ስለተወያየን እና ሀሳባችንን ስለገለጽን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። እንግዳ ወርቅ እናመሰግናለን። ኢትዮጵያ ለዘላለም ትኑር። ውድ አድማጭ ተመልካቾቻችን፣ እንደ ዜጋ እንደ ግል ይመለከተናል የምንለውን ሀሳብ አንስተን ካየነው ከሰማነው እንዲሁም ደግሞ እየተደረገ ያለውን ነገር በማምጣት ነው እዚህ ጋር ጨመቅ አድርገን እየተወያየን ያለ ነው። የማንንም ፓርቲ አንደግፍም፣ የማንንም ፓርቲ አባል አይደለንም። እንደ ሀገር እንደ ኢትዮጵያዊነት ነው እያወራን እየተጨዋወትን የነበረው። እጅግ በጣም ብዙ ነጥቦችን አንስተናል፣ ብዙ ነገሮችንም አንስተን ተወያይተናል፣ በልዩነትም ተለያይተናል። እኔን አልቀበልም እኔን እቀበላለሁ በሚልም እንዲሁ ተወያይተናል። እናንተስ ምን አላችሁ? ሀሳብ አስተያየቶቻችሁን ኮመንት ላይ አስፍሩልን። ለሚቀጥለው ደግሞ በዚህ ዙሪያን ብትወያዩ ከሊንም ብትጋብዙ የምትሉት ሀሳብም ካለ እንቀበላለን። በስልክ ቁጥሮቻችን ደውሉልን፣ ኮመንት ላይም አስፍሩልን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በሌላ ጊዜ በሌላ ውይይት በሌላ እንግዳ እንገናኛለን። ቸርን ሰንበት።